ሰላም ጤና ይስጥልኝ አፓርት ቤተሰቦች እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ጊዜያችን የሚያባክን የአጠናን አይነት እናያለን። ጨርሻው ድረስ ተከታተሉን። መሪው ጊዜያችን የሚያባክን የአጠናን አይነት አልጋ ላይ ሆኖ ማጥናት ነው። አልጋ ላይ ማጥናት ምቾት አለው፣ ነገር ግን ያጠናነውን መያዝ አንችልም። ምክንያቱም ወዲያው እንቅልፍ ሊወስደን ይችላል። ኮንሰንትሬት አድርገን አናጠናም ማለት ነው። አልጋ ላይ ሆኖ ከማጥናት ወንበርና ጠረጴዛ ተጠቅመን ማጥናት እጅግ ጠቃሚና ውጤታማ ያደርገናል። አቀማመጣችንም ቀጥ ያለ መሆን አለበት። ከዛ ውጭ ግን ምቾት ካልተሰማን አይምሮአችን የምናጠናውን ነገር ስለማይቀበልልን መያዝም አንችልም። ስለዚህ ፈተናም ሊሆን ይችላል፣ እውቀትም አንይዝም ማለት ነው። ስለዚህ አልጋ ላይ ሆኖ ማጥናት እጅግ በጣም ጎጂ ነው። ተማሪዎች እንደዚህ የምታደርጉ ከሆነ ካሁኑ ልታቆሙት ይገባል ማለት ነው። ሁለተኛው ጊዜያችን የሚያባክን የአጠናን አይነት ነገ አጠናለሁ ብሎ ራስን ማሳመን ነው። ብዙ ተማሪዎች ይህን ስህተት ሲሰሩት ይታያል። ብዙ ተማሪዎች ነገ ይቀጥራሉ፣ ለነገ አደርገዋለሁ ይላሉ። ነገር ግን ጊዜው ሲደርስ አሁንም ነገ ይላሉ ማለት ነው። ስለዚህ ጊዜያችን እያባከን ነው ማለት ነው። መጀመር ካለብን ማጥናት ካለብን እንዲሁም ማንበብ ካለብን ከዛሬ መጀመር ነው እንጂ ያለብን ቀጠሮ ምንም አይሰራም ማለት ነው። ምክንያቱም እንደዚህ አይነት ሞራሊቲ ካለን እንደዚህ ጭንቅላታችን ካሳመን ነው ለወደፊትም ነገም ቢሆን ከነገም በኋላ ቢሆን እንቀጥራለን ማለት ነው። አይምሯችን የሚሰራው ያለማመድነውን ነገር ነው ማለት ነው። ስለዚህ በጊዜ መጀመር አለባችሁ ማለት ነው። ሶስተኛ ጊዜያችን የሚያባክን የአጠናን አይነት ብዙ ነገር አደርጋለሁ ብሎ ማሰብ፣ ጭንቅላታችን መወጠር በተለያዩ ስራዎች ወይም እንደዚህ አደርጋለሁ ወይም እሰራለሁ ብሎ ማጨናነቅ ማለት ነው። በዚህ ጊዜ ምንም ነገር መያዝ አንችልም፣ ማጥናት አንችልም። አይምሮአችን ነፃነት ይፈልጋል ማለት ነው። መጨናነቅ አይፈልግም። ስፔሻሊ ማጥናት እጅግ በጣም ኮንሰንትሬሽን ጠጥ ያለ ቦታ እንዲሁም ጭንቀት የማይፈልግ ነገር ነው ማለት ነው። ስለዚህ አይምሯችሁን ማጨናነቅ የለባችሁ። እያንዳንዱን ታይማችሁን ከፋፍላችሁ ይሄን ለጥናት ይሄንን ለሌላ ነገር ብላችሁ መመደብ ነው እንጂ አይምሯችሁን ብዙ ነገር መስራት አለብኝ ብላችሁ ማስጨነቅ የለባችሁም። ፍሪደም ነፃነት ይፈልጋል፣ እርጋታ ይፈልጋል። እነዚህን ካላደረጋችሁ አሪፍ ውጤት ማምጣት ትችላላችሁ፣ ጥሩ ደረጃ መውጣት ትችላላችሁ ማለት ነው። ስለዚህ ለጥናት በጣም ምቹ የሆነ ቦታ አስፈላጊ ነው። ከዛ ደግሞ እጅግ ጥሩ ውጤት ለማምጣት አይምሯችን ጤንነት ማስጠበቅ በጣም ይጠበቅብናል ማለት ነው። በትምህርት ዓለም ዋናውን ሚና የሚጫወተው ጭንቅላታችን ነው ይታወቃል። ስለዚህ በጤንነት የመያዝ ኃላፊነት አለብን። እንደነዚህ አይነት ቲፖችን ለማግኘት ሳብስክራይብ፣ ላይክ፣ ሼር እንዲሁም የተሰማችሁ ስሜት ኮሜንት ላይ አስቀምጡልኝ።